መንግስት እኛ የምንቀወመው የግፍ ስርዓትን በዜጎቻችን ላይ የመጣው መከራን እንጂ እስልምናን አይደለም የሳውዲን ህግ አይደለም እንቀወመው እምንቀወመው ዜጎቻችን እንደሰው አክብሯቸው አገር አላቸው ወገን አላቸው ዛሬ በስቃይ ብርሃም የምትቀጣቸው ወገን እንዳላቸው እንድታውቁ ነው እዩ ብላችሁ ስለ ትናንት አስባችሁ ስለ ትናንቱ ስደት ስለ ቢላል ብላችሁ ኢትዮጵያውያኑን ፍቷቸው الله أكبر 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 ይህንን ደብዳቤ የሚሰጥልን አሁንም በድጋሚ ወደዚህ ጠራውና በእጅ የሚያስረክብልን አክቲቪስትና አርቲስት ታማኝ በየነ ነው ወደዚህ እንመጣለን ወጥ ማለት ነው አይዞሽ መልእክቱን አስተላልፍ አይዞሽ መልእክቱን አስተላልፍ እስማ አና ፎቶ ሳውዲያ ወንድሽ ባረ አልፎ ታማኝ ና ክብር አርቲስት ታማኝ በየነ በማከራችሁ ተገንታል በጭብጨባ እንደምን አደራችሁ ስለሁሉም ነገር እግዚአብሔር ይመስገን ይሁን እናት ውጧ ከዚህ ጋር መለስ ፕሮግራማችን ላይ ሳውዲ ላይ ያለው ነገር ከልብ ያማ እንቅልፍ ይነሳል ለምን እንደዚህ ሆነ አንድ ሀገር ለአንድ ዜጋው ጦርነት ከፍታል አንድ ዜጋውን ለማስመለስ ህፃናት እናቶች በግ ያሉ በጎጥም ይሁን ግን ሰዎች ሆኑ ኢትዮጵያውያን የሁሉ መከራ ለምን ደረሰባቸው ለምን በአለም ጫፍ እስከ አለም ጫፍ እንዲተዋረድን ራሳችንን ስለላከበር ስለተበታተን አንዱ ለአንዱ ማቆም ስለተሳነን ይሄው በስር ቤት ውስጥ በአለም ላይ ታይቶ የማይታወቅ ስቃይ የከፈሉ ነው ወገኖቻችን በስር ቤት ያሉ ወገኖቻችን የታሰሩት በኦሮሞነታቸው በትግሬነታቸው በአማራነታቸው በኢትዮጵያዊነታቸው ነው አንድ ላይ እንደዚህ መከራ የሚከፍሉ ያስ በኢትዮጵያዊነት አብረን ቆመን ካልታገልን በስተቀር አንድንም ዛሬም መዳኛው አብሮ መቆም ነው ሳውዲ መንግስት እኛ የምንቀወመው የግፍ ስርዓትን በዜጎቻችን ላይ የመጣው መከራን እንጂ እስልምናን አይደለም የሳውዲን ህግ አይደለም እንቀወመው እምንቀወመው ዜጎቻችን እንደሰው አክብሯቸው አገር አላቸው ወገን አላቸው ዛሬ በስቃይ ብርሃም የምትቀጣቸው ወገን እንዳላቸው እንድታውቁ ነው አረብኛ ቢችል አረብኛ ይችላል አሉ አሉ ታማኝ አሉ ይችላል ይሁን በአረብኛ ተርጉምልኝ ለሳውዲ ወገኖቼ thank you ዛሬ የምታሰቃዩዋቸው ዜጎች የቢላል ዘሮች ናቸው በይል ተናገር ያናት እሺ የመጀመሪያውን ስደት የተረከበችው ኢትዮጵያ በነብዩ መሐመድ ሂዱ ሲባል የመጡባት ሀገር ዜጎች ናቸው ዛሬ ብርሃምና በስቃይ ያሉት ነብዩ ብላችሁ ስለ ትናንት አስባችሁ ስለ ትናንቱ ስደት ስለ ቢላል ብላችሁ ኢትዮጵያውያኑን ፍቷቸው ቢላያን ከዚህ መከራ ምንድን ነው ዛሬ በህብረት ስንቆም السلام عليكم يا شباب السوريين ملك السوريين بن سلمان بن عبد العزيز بين ايديكم ريبورتر تارق في الصراع ايثيوبيا انجنسيا دول كلهم يا رجال عندكم شغالين كان من زمان استلمنا امه محمد الصحابه الكرام ام سلامه صحابه جعفر بن عائلة نبي محمد ليت تعبونا كده اطلع سراش على اطلاف اطفال الهامل بنات እናንተ ወገኖች ኢትዮጵያን ሀገራችን ችግር ላይ ናት ሀገራችን መከራ ላይ ናት የመከራ መዳኒት እኛ ብቻ ነን ዛሬም ተደማመጡ የምትጽፉት የምትናገሩት ሁሉ እሳት እንዳይጨው ተጠንቀቁ ዛሬም አብረን ቁመን ኢትዮጵያን ልናድን ይገባል የፖለቲካም
ሐሳባችን የሚከተለው ሀገር ስትኖር ብቻ ነው። ዛሬ እንደማመት ዛሬ እንነጋገር በጋራ ቆመን ባንድ ላይ ሆነን ኢትዮጵያን ማዳን የዚህ ትውልድ የኛ ጊዜ ፈተና ነው። አባቶቻችን ፈተናውን አልፈው ሰጥተውናል ሀገር። እኛ ዘመናችን ሀገር እንዳናጣ አብረን እንቆም እንደማመት በሶሻል ሚዲያ መንጫጫት ሳይሆን መታየት መደማመት መነጋገር አብሮ ቆሞ ሀገርን ማዳን የዛሬ ጥያቄ ነው። በመንግስት ላይ ተቆሙ ይኖራቸዋል። ብዙ የሚመለስ ያለባቸው ጥያቄዎች መንግስት ሊመልሳቸው የሚገባ ብዙ ጉዳዮች አሉን። ዛሬ ግን አብረን መቆም አማራጭ የለም። ያለ አምላክ እግዚአብሔር አምሮን ይሆናል። አይዞሽ መልእክት ማስተላለፍ እስማ አረ ቁጡ ሳውዲያ ኩልሽ ባረፍ ለሻምኑ ኪዳደሂን እንናስ ማይቲን እንናስ ጃሚን እንናስ ፈንስቲ ለሻምኑ ኪዳ ናና ኢትዮጵያን በነሃብኩም ማፊም ምሻከን እንደራ ለሻምኑ ለናስ ኢትዮጵያ ለሻምኑ ለስ ወንኪላ ሞሐራ ነይ ንጹህ ሀይማኖት ንጹህ ቦታ የመተኛት ንጹህ ምግብ የመመገብ ዛሬ ግን
እናንተ ምስኪን ኢትዮጵያውያን ለስራ ብለው የእናንተ ሽንት ቤት ያጠቡ የእናንተ ልጆች ያሳደጉ ዛሬ በፕሪዝን ታሰቃያችኋለችው ሌላው ይቀር ደሞዛቸው እንኳን በስነስርዓት አልከፈላችሁም ያንን ሁሉ ስቃይ ይችላል ሳውዲ ውስጥ እየኖሩ እየተገፉ የባሰ ነገር ዛሬ በፕሪዝን ውስጥ አረጋችኋላችሁ ጫማ ዘብቷል እያንዳንዱ ህፃን እየተሰቃየ ነው ወተት አያገኝም fresh water አያገኝም fresh ምግብ አያገኝም I don't know where you get this from yes Islam didn't teach you this no Islam is compassion yes Islam is peace Islam is kind yes Our Prophet left so many sunnahs so many examples so you can treat every human being in this planet dignity. fairly with dignity yep. and passion yes what you are doing is a desire of your nafs yes it's not law it's not sharia law it's not human rights law I don't know where you get it from because you have money but you know what money is not power power is Allah please release them back home safely Assalamu alaikum wa rahmatullahi wa barakatuh. እሺ በጣም እናመሰግናለን በጣም ወንድሞቻችን እህቶቻችን ድምጻችንን ማሰማት እንከተላለን የመጣበት ያው ዋናው አላማ የሳውዲ አረቢያ መንግስት እንዲያዳምጠን ደብዳቤ ተዘጋጃለ ያን ደብዳቤውን እንሰጣለን ማለት ነው እንዲያዳምጡን ፖሊሶቹም ሰው ወደ ነብይ ሃንዲንግ ነው the next program is going to be although they denied not just to accept our letter we're going to present in our letter to them so we're going to hand you know the letter whoever the rep is going to be from the Saudi Arabia embassy okay ihenen dabdabbe misatellen awunun bedigami odezi tarawna bej miyasrekbilen activist na artist tamay beyenelo odezi nimetallen wotu malachu skinna tamay beyenelo odezi betto dabdabbeun le Saudi Arabia embassy ያስረክብልናል ለተወካዮቹ ያስረክብልናል ደብዳቤውን እናስረክባለን በጥሩት ደና አርጋችሁ ድምጻችንን ያዳምጡና ይሄን ድምጻችንን እንዲሰሙ በደብዳቤ ያዘውን ጥያቄያችንን እንዲቀበሉ በደንብ ድምጻችሁን እንድታሰሙ እጠይቃለሁ ባካችሁ Okay. Abshir ihiti bazich midray buso fatana sakai bedersab aizo atahsab tajhnaka yemata alfaraj ka ala tasfat tikrat ko amnabat ya allah nusani kadana kadar kala law balana bazagata kabal fatana bahana mdastazan makaram yusqahi ya akhira kazibal balusti hasbunallahi ya ila